አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ እህቶች? ሰላም ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። በያላችሁበት የአላህ ሰላም እዝነት በረከት አይላችሁ። ይህ የምታዩት መርከዝ አልበሻዋት ጅዳ ሻራ አልፌስልያ ይባላል። እዚህ ጋር የምናያቸው የቤት እቃዎች ከአንድ እስከ 10 ሪያል ናቸው። ቢስሚላህ ባንድ ነኝ። እዚህ ጋር ፊት ለፊት የምታዋቸው ሲኒዎች በጣም ቆንጆ ናቸው። ማሻላ ያማምራሉ። ፈናጂን አልቀህዋ በፈለጋችሁት ከለር በፈለጋችሁት ዲዛይን የተለያየ ሸሪካ ነኝ ያላቸው ድርጅት ስድስቱ 10 ሪያል ስድስት ሀባ 10 ሪያል በዚህ አይነት ዲዛይንም አለ። እነዚህም ዋጋቸው ያው ነው፣ ዲዛይናቸው ቢለያይም ዋጋቸው ያው ነው። ስድስቱ 10 ሪያል ሲተ ሀባ 10 ሪያል ይሄ ደግሞ የሻይ ብርጭቆ ነው። ግማሽ ደርዘን 6 ሀባ 10 ሪያል ስድስት ሀባ። እዚህ ጋርም ዋጋቸው አንድ ነው፣ ከለራቸው ቢለያይም ዋጋቸው አንድ ነው። ስድስቱ 10 ሪያል እዚህ ጋር የተምር ማስቀመጫ አለ። ማሻላ በጣም ትልቅ ነው። ሁለት አይነት አለ። ይህንኛው ማስቀመጫ አለው፣ ይሄ የለው ማስቀመጫ። ይህ ማስቀመጫ አለው። ማሻላ 10 ሪያል እዚህ ጋር የሻይ ብርጭቆዎች አሉ። 6 ሀባ 10 ሪያል እዚህ ጋር የሱካር ማስቀመጫ አለ። እንደምታዩት ፎቶ ላይ እንደምታዩት ማለት ነው። ሁለት ነው፣ 50 ሪያል ፈናጂን አልቀህዋ ዘሀቢ ወርቃማ ማለት ነው። 6ቱ 10 ሪያል የሻይ በራድ አለ እዚህ ጋር ይህ የምታዩት ማለት ነው። 10 ሪያል ይህ ነጭም አለ እንደምታዩት። እዚህ ጋር በጣም ያጀቡኝ ማሻላ በጣም ወድጃቸዋለሁ እነዚህን 12 ሀባ ደርዘን ማለት ነው። 10 ሪያል ማሻላ 10 ሪያል በፈለጋችሁት ከለር መርጣችሁ መግዛት ትችላላችሁ። በጣም ያማምራሉ ማሻላ። ማሻላ በጣም ያማምራሉ። ጓንት መልበሳችሁን እንዳትረሱ፣ መጠንቀቅ አለባችሁ ስትወጡ። እዚህ ጋር ደግሞ የአሲር ብርጭቆ 30 ሪያል 3 ሪያል ማለት ነው። ሀባ አንዱ ማሻላ ይሄ አዲስ የመጣ ዲዛይን ነው። የአሲር ብርጭቆ አንዱ 8 ሪያል ከ40 ሳንቲም በጣም ከባድ ነው፣ ወፍራም ነው ማሻላ።
የዚህ አይነት ማለት ነው። ማሻአላ ማሻላ ይህ የምታዩት አረብያው ላይ የምታዩት 10 ሪያል ሁሉም ማለት ነው። እዚህ ጋር ሶፍራ ሜትር 10 ሪያል። ይህ የምታዩት ፕላስቲክ በሙሉ 50 ሪያል አለ። ከአንድ እስከ 10 በአጠቃላይ ከአንድ እስከ 10 ነው። ማሻላ ዋጋቸው ማሻላ። በዚህ ጋር የምታዩት ፊት ለፊት የምታዩት እንዳለ በላስቲክ ናቸው ጎማዎች ማለት ነው። እዚህ ጋርም አሉ። ይህ ደግሞ የምታዩት የጁስ መጠጫ ነው። አንዱ 30 ሪያል 3 ሪያል ማለት ነው። ማሻላ በጣም ያማምራሉ። ማሻላ እነዚህ የምታዋቸው ማለት ነው 10 ሪያል በራደ ሻሂ 10 ሪያል ከ50 ሐላላ። ብዙ አይነት ከለር አለ ማሻላ። እነዚህ የምታዋቸው የብርጭቆም አለ።